የሚያገለግሉ ማክስ ያድርጉ የሚል አዋጅ ታውጆ በተለያዩ ያገለግሉት ሰጪ ተቋማት ላይ ስራዎች እየሰሩ እንደሆነ ይታወቃል። እንግዲህ ፋና ብሮድካስቲንግ ኮርፖሬትም አገልግሎት ሰጪ ተቋማት መካከል በቂርቆስ ክፍለ ከተማ ተገኝቶ ማስክን የማድረግና ሁኔታው ምን ይመስላል የሚለውን ተዘዋውሮ ቅኝት አድርጓል። ቅኝት ባደረግንበት ክፍለ ከተማ ላይ አገልግሎት ሲያገኙና ሲሰጡ ያገኘናቸው ተገልጋዮችና አገልጋዮችም አሁን ላይ የኮሮና ቫይረስ ስርጭት ከጊዜ ወደ ጊዜ እየጨመረ ቢሆንም ቫይረሱ በተከሰተባቸው በመጀመሪያው ሰሞን ላይ ሲደረግ የነበረው መሰል ጥንቃቄ ተግባራዊ በማድረግ ረገድ ግን በውጪ እንቅስቃሴም ሆነ በተቋማት ላይ ክፍተቶች እየተስተዋሉ መሆኑን ነው የሚያነሱት። ውስጥ ያሉት ማክስ አድርገው ርቀታቸውን ጠብቁ በማለት ይጠይቃሉ፣ ግን አሁንም ርቀታቸውን የመጠበቅና ማክስ የመጠቀም ሁኔታው አናሳ ነው። ስትገቢ ማንም አይጠይቅሽም። ምናልባት ለሴኩሪቲ ፍተሻ ያደርግልሻል፣ ማክስ ማድረግሽን ግን ማንም ሰው አይጠይቅም። ይሄ መስተካከል አለበት። መጀመሪያ ኮቪድ እንደመጣ ደጅ ላይ ውሃና ሳሙና ነበረ፣ እሱ ቀርቷል። አዋጅ መታወጁ በዋናነት በተቋማት ውስጥ ወይም ደግሞ አገልግሎት በሚሰጥባቸው ተቋማት ውስጥ ሁሉም ሰው ማስክ አድርጎ እንዲቀሳቀስና ጥንቃቄ በተሞላው መልኩ አገልግሎት የመስጠትና የመቀበል ሁኔታ እንዲኖር እንደሚያግዘውና የተሻለ ጅማሮ መሆኑን አስተዋል። ለሁላችንም ጤንነት ሲባል አገልግሎት መስጫ ቦታዎች ላይ በጣም ጥንቃቄ መደረግ አለበት። አልኮሎች መዘጋጀት አለባቸው። ማስክ ያላረገ ሰው አገልግሎት ማግኘት የለበትም። ጥሩ ነው ይሄ አዋጅ መውጣቱ፣ የተሻለ ነው። ኮሮና ቫይረስን ለመከላከል ማስክ ማድረግ ብቻ አይደለም፣ የተለያዩ ቅድመ መከላከል ስራዎች መሰራት መቻል አለባቸው። ከዚህም ውስጥ ርቀትን መጠበቅ፣ ሳኒታይዘር መጠቀምና የመሳሰሉ ነገሮች ይጠቀሱበታል። ይህም ተግባራዊ መደረግ አለበት። እንግዲህ እኛ በዚህ በተዘዋውረን በምንመለከትበት ጊዜ ምናልባት ማስክ የማድረጉ ነገር እንዳለ ተመልክተናል። ማስክ አለማድረግ ያው ለበሽታው ተጋላጭነት ስለሚያመጣ እኔ በግሌ ማክስ ያላደረገ ባለ ጉዳይ አላስተናግድም። ሄዶ ማክስ አድርጎ እንዲመጣ አደርጋለሁ። የለኝም ካለ ሄደ ግዛለዋለሁ፣ ትርፍ ካለኝ ሰጠዋለሁ። ጥበቃውም ማስክ ሳታረጊ አትገቢም፣ አገልግሎት ሰጪውም ማስክ ሳታረጊ ያው ርቀት ያለ ቢሆንም በማስክ ነው እየተገናኘን ያለ ነው። ይሄ ነገር ሊቀጥል ይገባል። እዛ ጋር ማስክ እንዲያደርጉ ለጥፈናል። ፊት ለፊት የሚታዩ ነገሮች አሉ። ራሱን በማለት በጥንቃቄ እዚህ ጋር እንዲስተናገድ ፊት ለፊት ብሮሸሮቹንም ምኖችንም ለጥፈን ባለጉዳዩም እዚህ በአግባቡ ማስኩንም ተጠቅሞ አድርጎ ነው እንትን የሚል የሚስተናገደው። ሳኒታይዘር የመጠቀም ርቀትን መጠበቅ ላይ አሁንም ክፍተቶች እንዳሉ ተመልክተናል። ያነጋገርናቸውም ሰዎች እነዚህ ነገሮች ቢሟሉ ከዚህ ቀደም የነበሩ የጥንቃቄ ሂደቶች ወይም ደግሞ እጅ መታጠብ፣ ርቀትን መጠበቅ እነዚህ አሁንም በአዋጁም ላይ ቢካተቱና እነዚህ ነገሮች መተግበር ቢችሉ የበለጠ ጥንቃቄን ከፍ እንደሚያደርግ አስተውልናል። ሳኒታይዘር ተጠቀም ብለን እኮ ልንለው ይገባል። ካልያዘ ወረቀቱን ሲሰጠኝ እኔ ሳኒታይዘር ልሰጠው ይገባል። ግን ይሄንን ከየት አምጥቼ ሰጠዋለሁ? ምክንያቱም በግላችን ነው ሁሉን ነገር የምናደርገው እና ማክስና ሳኒታይዘር ተገዝቶ እንዲሰጠን ድርጅቱ ቢያስብ ጥሩ ነው እላለሁ። አሁን ብዙ መዘናጋቶች አሉ። መጀመሪያ እንደነበረው አይደለም። ትራንስፖርት ላይ አገልግሎት ተቋማት ላይ ያለ ማስክ ማስተናገድ ነው እየተስተናገደ ነው የነበረው ከአሁን በፊት። ምናልባት የአዋጅ ከወጣ ጥሩ የተሻለ ነው። ጤናችንም ጠብቀን ስራችንን በአግባቡ ሰርተን እንድንገባ አዋጁ መውጣቱ ጥሩ ነው የሚል አመለካከት አለኝ።